ሰላም ሰላም አጭር ፊልሞች ነን ዛሬ ቴል ኦፍ ቴልስ የተሰኘ በ2015 ዓመተ ምህረት ለተመልካቾች የተለቀቀውን ፊልም ልናስቃኛችሁ ወደናል እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ እንዲሁም ቪዲዮን ከመጀመራችሁ በፊት ላይክ አድርጋችሁ ጀምሩ ፊልሙ በሶስት ትረካዎች የተከፈለ ሲሆን የመጀመሪያው ትረካ ሎንግ ትሬልስ በተባለ ግዛት ውስጥ ንጉስና ንግስቷ ላይ የሚያጠነጥን ሲሆን በመጀመሪያ ላይ ንጉስና ንግስቷ የሚያስቀናን ህይወት እየኖሩ ይመስላል ነገር ግን ንግስቷ ማንንም ባላወቀላት ችግር እየተሰቃየች ነው ይህም ችግሯ መሃንነት ሲሆን በዚህም ምክንያት ንግስቲቱ ሁሌም ተናዳና ተበሳጭታ ነበር ጊዜዋን የምታሳልፈው ንጉሱ ሚስቱን በዚህ መልኩ ሁልጊዜ ሲያያት ሀገሪቷ ላይ አሉ የሚባሉት የህክምና ባለሙያዎች በማስጠራት ልጅ እንድታገኝ ጥሯል ነገር ግን ሊሳካለት አልቻለም ቢሆንም ግን ንጉሱ አሁንም ተስፋ ሳይቆርጥ ሚስቱን ለማዝናናት ብዙ ነገሮችን እያደረገ ይገኛል ሰርከስ የሚያቀርቡ ሰዎችን ወደ ቤተ መንግስቱ ያስጠራና ሰርከስ እያቀረቡ ያለ አንደኛው በድንገት ብድግ ብሎ ከንግስቲቷ ልጅ እየጠበቀ እንደሆነ በመልክት አሳያት ንግስቷም ይህንን ስትመለከት በጣም በማዘን እያለቀሰች ወደ ክፍሏ ገባችና አልጋው ግር ስር ቁጭ ብላ ማልቀስ ጀመረች ንጉሱም ይህንን ሲመለከት ከዚህ በኋላ እንዳታዝኚ የቻልኩትን ሁሉ አድርጋለሁ በማለት ቃል ገባላትና ምሽት ላይ አንድ አስማተኛ ሰው ወደ ቤተ መንግስቱ መጣና የንግስቲቱን የመውለድ ችግር እንደሚፈታው ለንጉሱ ነገረው ንጉሱም ይህንን ካዳመጠ በኋላ ብዙ ሰዎች ከዚህ በፊት ይህንን ችግር ለመፍታት ሞክረዋል ነገር ግን አልተሳካላቸውም አለው ነገር ግን አስማተኛው ሰውዬ እሱ ይህንን ነገር መፍታት እንደሚችል በመናገር በመጠኑ ተፈጥሮ አንዱን ሰጣ አንዱን ትነጥቃለች ይለውና ለንግስቷ ልጅ ቢሰጣትም በመትኩ ግን ሌላ ነገር ማግኘት እንዳለበት ይነግረዋል በዚህ ጊዜ ንጉሱም ሆነ ንግስቷ የአስማተኛው ሐሳብ ባይዋጥላቸውም ለልጅ ካላቸው ጉጉት የተነሳ በሐሳቡ ይስማማሉ ከዛ ማስማተኛው ስለ ሂደቱ ለንጉሱ ማብራራት ጀመረ ሂደቱን ንጉሱ ትልቁን የባህር አውሬ ይገለው ልቡ የንግስቲቱ ህመምን ለመፈወስ ስለሚረዳ የነነም ልብ እስካሁን በትዳር ያልታሰረች ሴት ማዘጋጀት እንዳለባት ይነግረዋል በመቀጠልም ንግስቲቷ የተዘጋጀላትን የአውሬውን ልብ ሙሉ በሙሉ ከበላች ልጅ የማግኘት እድሏ ከፍተኛ እንደሆነ ይነግረዋል በዚህ ጊዜ ንጉሱ በሐሳቡ ተስማምቶ የባህር አውሬውን ሊያድን ጉዞውን ጀመረ ከዛም እንዴትም ተታግሎ አውሬውን ይገለዋል ነገር ግን በዚህ ትግል መሃል ንጉሱ ላይ ከባድ ጉዳት ደረሰበት እንዲሁም አስማተኛው ባላቸው መልኩ የአውሬውን ልብ አንዲት ትዳር ውስጥ የሌለች ሴት እንድታዘጋጀው ያደርጓታል ልጅቷም የአውሬውን ልብ እያበሰለችው እያለ ከባድ የህመም ስሜት መሰማት ጀመራት እንዲሁም በዛኑ ቅጽበት ልጅቷ አረገዘች በተመሳሳይ መልኩ ደግሞ ንግስቲቷ የአውሬውን ልብ በልታ ስትጨርስ እሷም አረገዘች በቀጣዩም ሲን ንግስቲቷም ሆነች ሰራተኛዋ በተመሳሳይ ቀን ላይ ልጃቸውን ሲወልዱ ተመለከትን እንዲሁም ሁለቱም የወለዷቸው ህፃናት ወንዶች ሲሆኑ ለንግስቲቷ ልጅ ኤልያስ ተባለ የሰራተኛዋን ደግሞ ዮናስ በማለት ሰየሙት ከ16 ዓመታትም በኋላ ኤልያስም ሆነ የሰራተኛዋ ልጅ እድሜያቸው ከፍ ብሎ ተመለከትን ንግስቲቷ ከልጇ ኤልያስ ጋር ደስተኛ ህይወትን እየመራች ተመለከትን እንዲሁም በህይወቷ ላይ አዲስ ጅማሮ እንደጀመረች በማሰብ ኤልያስን ከወለደችው ጀምሮ ደስተኛ ህይወትን መኖር ጀመረች ነገር ግን ሁለቱም ልጆች በተመሳሳይ ቀን ስለተወለዱ መልካቸውም ልክ እንደ መንታ ልጆች ተመሳሳይ ነበር እንዲሁም የሁለቱም ህፃናት ጸጉር ነጭ ሲሆን ሁለቱም ልጆች እርስ በርስ የተጠበቀ ግንኙነት አላቸው ነገር ግን ንግስቲቷ የሁለቱን ግንኙነት አደግፈው እንዲሁም ለልጇ ለኡል ስለሆነ ከሰራተኛዋ ልጅ ጋር ጓደኛሞች ሆኖ መዝለቅ እንደማይችል ተነግሯለች ነገር ግን ኤልያስ የሷን ሐሳብም ሆነ አስተያየት ሳይቀበል ሁልጊዜም የራሱን እርምጃ ነበር የሚጓዘው በቀጣዩም ሲን ልጆቹ ውሃ ውስጥ ለብዙ ሰዓታት ሲዋኙ እንመለከታለን ወደ ቤተ መንግስቱም ስንመለስ ንግስቲቷ ሰራተኛዋን ታስጠራትና ልጅሽን ከልጄ ካላራክሽ አንቺንም ሆነ ልጅሽን ከዚህ አካባቢ አርቄ ነው የምጥላችሁ በማለት ታስፈራራታለች ነገር ግን ምንም ሳይመስላት ትታት ሄደች አንድ ቀን ላይ ዮናስ ከኤልያስ ጋር ልብስ ተቀያየሩና ወደ ንግስቲቷ ጋር ይሄዳል ንግስቲቷ የልጇን ልብስ መልበሱን ስትመለከት ካሁን በኋላ እዚህ ግዛት ላይ እንዳደርሱ በማለት ከአካባቢው አርቃ አባረረቻቸው ከመሄዱም በፊት ዮናስ ወደ አንድ ትልቅ የዛፍ ሄዱና የዛፉን ስር በቢላ ይወጋዋል ከዛፉም ውስጥ ንጹህ ውሃ ይፈሳል ይህም ውሃ ወደ ደምነት ከተቀየረ ችግር ውስጥ ነኝ በማለት አሳሰበውና ትቶት ሄደ ከዛም ኤልያስ በየጊዜው ወደ ዛፉ ጋር እየተመላለሰ የውሃውን መቀየርና ለመቀየር ማረጋገጥ ጀመረ ከጊዜያትም በኋላ አንድ ቀን ላይ ውሃው ወደ ደምነት ተቀየረ ኤልያስም ይህንን ሲመለከት ጓደኛው ችግር ውስጥ እንደገባ በማወቅ ከአካባቢው ለቆ መጓዝ ጀመረ ንግስቲቷም ወጣ ትፈልገዋለች ከረጅም ጊዜያትም ፍለጋ በኋላ ኤልያስ በመጨረሻ ወደ ዮናስ ቤት ደረሰ ዮናስም በዚህ አካባቢ ሚስት አግብቶ የራሱን ህይወት በአዲስ መልኩ መኖር ጀምሮ ነበር ነገር ግን ከቀናቶች በፊት ዮናስ ስለጠፋ ልክ ኤልያስ ወደዚህ መንደር ሲገባ ሚስቱ ባለቤቷ የተመለሰ መስሏት ተንጠልጥላ አቀፈችው ከዛም ኤልያስ ስለ ዮናስ ማጣራት ሲጀምር ከአምስት ቀናት በፊት ወደ ጫካ እንደሄደና እስካሁን እንዳልተመለሰ ያውቃል
ከዛም በኋላ ዮናስን ፈልግ ያገኘዋለሁ በማለት እሱን ፍለጋ ከአካባቢው ለቆ ወደ ጫካው ሄደ። በተመሳሳይ መልኩ ንግስቲቷም ልጇን ፍለጋ ወደዚህ አካባቢ መጓዝ ጀመረች። እንዲሁም ለብዙ ጊዜያት ፈልጋ ስታጣው ችግሩን ለመፍታት በማሰብ ከዚህ በፊት ልጁን ወዳወለዳት አስማተኛ ሰው ቀረበችና የተፈጠረውን ነገር ነገረችው። ነገር ግን አሁንም ተመሳሳይ ነገር ነገራት። ማለትም ልጇን እንዲመለስ ከፈለገች የህይወት መስዋዕት ማቅረብ እንዳለባት ነገራት። ንግስቲቷም ከልጇ የሚበልጥባት ነገር የለምና የአስማተኛውን ሐሳብ ካለማንገራገር ተቀበለች። ከዛም የካሜራው እይታዎች ወደ አንድ ዋሻ ወስዶናል። በዚህም ዋሻ ውስጥ ዮናስ አደጋ ደርሶበት ተመለከተ። እንዲሁም አንድ የሚበር ፍጥረት መጥቶ ሊገለው ሲል ድንገት የዮናስን ጩኸት ኤልያስ ይሰማና በፍጥነት ወደ ዋሻው በመግባት በያዘው ቢላ አውሬውን ወቅቶ ይገለዋል። ከዛም ሁለቱም ከብዙ ወራት በኋላ ስለተገናኙ ተነፋፍቀው ይተቃቀፋሉ። በመቀጠልም ኤልያስ ወደ ግዛቱ ይመለስና የንግስና ዙፋኑን ይቀበላል። ፊልሙ ሲጀምር ሶስት አይነት ትረካዎች አሉት እንዳልኳችሁ። የመጀመሪያው ትረካ እዚህ ላይ አብቅቶ ሁለተኛው ትረካ ይጀምራል። በዚህም ትረካ ላይ ደግሞ አንድ ንጉስ ላይና ሁለት አሮጊት ወደ ሆኑ ኢማና ዶራ ወደ ተባሉ ሶስት ሰዎች ላይ ያተኩራል። እንዲሁም ይህ ንጉስ በጣም በመጠጥ ሱስ የተለከፈና ከጊዜ ጊዜ ሴቶችን እየቀያየረ እስከ ዛሬ ድረስ ንግስት ያላገኘ ሰው ነው። በዚህም ምክንያት እስከ ዛሬ ድረስ ፈልጓት እምቢ ያለችው ንግስት የለች። እንዲሁም ብዙ ሀብት ስላለው ከጊዜ ጊዜ ብዙ ሚስቶችን እየቀያየረ ያገባል። በመቀጠልም በዚህ ቤተ መንግስት አካባቢ የሚኖሩትን ሁለት እህትማማቾች አሮጊቶች እንመለከታለን። ቅድም እንደገለጽኩላችሁ የእነዚህ ሁለት አሮጊቶች ስም አንዷ ዶራ ስትባል፣ ሌላኛዋ ደግሞ ኢማ ነው ስሟ። ዶራ አስተዋይና ራስ ወዳጅ ሴት ስትሆን፣ ኢማ ደግሞ ከእሷ ተቃራኒ ናት። እንዲሁም ሁለቱም እስከ ዛሬ ድረስ ሳያገቡ በብቸኝነት ያሉ ሰዎች ናቸው። ነገር ግን ድምጻቸው ልክ እንደ አካላቸውና እንደፊታቸው የአሮጊት ሳይሆን ከወጣት ድምፅ ራሱ የሚልቅ የሚያምርና የሚማርክ ነበር። አንድ ቀን ጠዋት ንጉሱ በመስኮት በኩል ወደ ውጭ እየተመለከተ ነበር። ዶራም ቤቷ ሆና ዘፈን ስትዘፍን በድምጿ ይማረካል። ሊያገኛት በመወሰን ወደ እሷ ቤት ይሄዳል። ከዛም የቤታቸውን በር ሲያንኳኳ በቀዳዳ በኩል ይመለከቱትና ንጉሱ መሆኑን ሲያውቁ እኛ አሮጊት መሆናችንን ካወቀ ይናደድብናል፣ ስለዚህ ወጣት መምሰል አለብን በማለት ዶራ ንጉሱን ከሳምንት በኋላ ተመልሰና በማለት በሩን ሳይከፍቱለት ከውጭ መለሱት። ንጉሱም እንዳሉት ለማድረግ ወደ ቤቱ ተመለሰ። በመቀጠልም ሁለቱም አሮጊቶች ወጣት ለመምሰል ራሳቸውን መንከባከብ ጀመሩ። ነገር ግን ለንጉሱ የሰጡት አንድ ሳምንት ያልቅና ፊታቸውንም ሆነ ሰውነታቸውን ወደ ወጣት አካል ሳይቀይሩት ንጉሱ የቤታቸውን በር ያንኳኳል። በዚህ ጊዜ ሁለቱም አሮጊቶች ሳምንቱን ሙሉ ራሳቸውን ለመቀየር በጣሩት መሰረት ሙሉ በሙሉ ባይሆንም በትንሽ መልኩ የዶራ ጣቶች ወደ ወጣትነት ተቀይረው ነበር። ስለዚህም በቀዳዳ በኩል ጣቶቿን አሹልካ ታሳየውና ንጉሱ የዶራን እጆች ሲመለከት ስሜቱን መቆጣጠር ይከብደውና እስከ ዛሬ ድረስ ስፈልጋት የነበረችው ንግስቴን አገኘዋት አለ። በዚህ ጊዜ ሁለቱ አሮጊቶች አልተደሰቱም ነበር፣ ምክንያቱም ንጉሱ እውነቱን ካወቀባቸው ያለ ጥርጥር እንደሚገድላቸው ስለሚያውቁ ነው። በዚህም ጊዜ አንድ ቅድመ ሁኔታ ለንጉሱ አቀረበችለት። ቅድመ ሁኔታውም ከንጉሱ ጋር አብራ ልታድር የምችለው ሙሉ በሙሉ ጨለማ በሆነ ሰዓት ብቻ እንደሆነ ነገረችው። ንጉሱም ካለማንገራገር በሀሳቧ ተስማማ። በመቀጠልም ንጉሱ ትቷቸው ሄደና አንደኛው አሮጊት የዶራን ሰውነት እየወጠረች ማጣበቂያ በመጠቀም እያጣበቀች የወጣት ሰውነት እንዲመስል መጣር ጀመረች። ከዛም እስኪመሽ ድረስ ተታግላም ቢሆን የዶራን ሰውነቶች የወጣት አስመሰለቻቸው። በመቀጠልም ንጉሱ ዶራን ወደ ቤተ መንግስቱ ሊያስገባት ሰዎቹን ወደ ዶራ ቤት ላካቸው። ከዛም አገልጋዮቹ በጨለማ ውስጥ ዶራን ይዘዋት ወደ ቤተ መንግስቱ ይወስዷትና ምሽቱን ከንጉሱ ጋር ታሳልፋለች። ጠዋት ላይም ንጉሱ የዶራን ፊት ሲመለከት አሮጊት መሆኗን ያውቅና በጣም በመናደድ ጠባቂዎቹን በማዘዝ ከቤተ መንግስቱ ላይ እንዲወረውራት ያስደርጋል። ነገር ግን እንደ እድል ሆኖ ልብሷን የዛፍ ቅርንጫፍ ይዟት ትተርፋለች። ነገር ግን ራሷን ስታ ነበር። ራሷን ስታም ዛፍ ላይ ተንጠልጥላም እያለ አንድ ጠንቋይ ያገኛትና ወደ ወጣትና የምታምር ሴት ይቀይራታል። በቀጣዩም ቀን ንጉሱ ለአደን ወደ ጫካው እየተጓዘ እያለ ዶራን በወጣት ሰውነት ውስጥ ሆና ይመለከታታል። በዚህ ጊዜ ዶራ መሆኗን አላወቀም፣ ነገር ግን አዲስ ሴት መሰለችው። ቢሆንም ዶራ ልክ እንዳያት በፍቅር ወደቀና ወደ ቤተ መንግስቱ በመመለስ ንግስት እንድትሆን አደረጋት። ዶራም እንዴትና በምን ምክንያት ወጣት እንደሆነች አታውቅም። ከዛም ንጉሱ ንግስቷን ለማግባት ሰርግ አዘጋጀ። በሰርጉም ቀን ላይ ዶራ እህቷን ትጋብዛትና እህቷ ወደ ቤተ መንግስቱ ስገባ ዶራን አላወቀቻትም ነበር። ዶራም የተፈጠረውን ነገር ትነግራትና እህቷ መሆኗን ታሳምናታለች። ከዛም እንዴት ወደ ወጣት ሰውነት ልትቀየር ይቻልሽ በማለት ስትጠይቃት የአሮጊት ሰውነቴን አስወልቄ ነው በማለት ቀለደችባት። ነገር ግን እውነት መስሏት ወደ ብረት አንጥረኛ ቤት ትሄድና የሰውነቷን ቆዳ ካወለቀላት የአንገት ሀብሏን እንደምትሰጠው ትነግረዋለች። ብረት አንጥረኛው ይህ ነገር እንደማይሆን ቢያውቅም የአንገት ሀብሉን ሲመለከት ግን ኢማን ወደ ጫካ ይወስዳትና ቢላ በመሞረድ ሰውነቷን ይገፋታል። በቀጣዩም ሲል ላይ ኤማ ወደ ከተማ ስትመለስ ተመለከት። እንዲሁም ልብሶቿ በደም ታጥቦ ነበር፣ ምክንያቱም በሰውነቷ ላይ ያለውን ቆዳ ሲገፍ ብዙ ደም ስለፈሰሳት ነበር። ነገር ግን ትንሽ እንደተጓዘች መንገድ ላይ ትወድቅና ህይወቷ እዛው ያልፋል።
ከቀናቶችም በኋላ ዶራ ከንጉሱ ጋር ቆማ ነበር። ነገር ግን እጆቿን ስትመለከት ቆዳዎቿ እየተሸበሸቡና ተመለሳ ወደ ድሮ ማንነቷ እየተቀየረች መሆኑን ተመለከተች። ከዛም ንጉሱ እንዳያውቅባት ከአጠገቡ ዞር ስትል ተመለከተንና ሁለተኛው ትረካ እዚህ ላይ አበቃ። የመጨረሻውና ሶስተኛው ትረካ ደግሞ ስለ አንድ ንጉስ ነበር የሚያወራው። ይህም ንጉስ ባለቤቱን በሞት ካጣት በኋላ አስተሳሰብ ሁሉ ተቀይሯል። እንዲሁም ከሞተችው ባለቤቱ የወለዳት ቫዮሌት የተባለች ሴት ልጅ አለችው። ነገር ግን አይወዳትም። አንድ ቀን የንግስና ዙፋኑ ላይ ቁጭ ብሎ እያለ አንድ በራሪ እንስሳ ይመጣና ጣቱ ላይ በማረፍ ደሙን ይመጣዋል። በዚህ ጊዜ ንጉሱ ምንም ሳያመው ፈገግ ብሎ ይመለከተውና ወደ አንድ ብልቃት በመክተት በየቀኑ እየመጣ ጣቱን በሹል ነገር በመብሳት ደሙን ማጠጣት ጀመረ። የዚህም በራሪ እንስሳ ሰውነት ከጊዜ ወደ ጊዜ እየገዘፈ መጣ። ከወራትም በኋላ ይህ በራሪ ነፍሳት ታሞ ይሞትና ንጉሱ በጣም ያዝናል። ከዛም ሀዘኑ ሲወጣለት ወደ ልጁ ጋር ይሄድና ባል ማግባት አለብሽ፣ አንድ ውድድር አዘጋጅቻለሁ፣ ይህንን ውድድር ያሸነፈው ሰው ያገባሻል በማለት ውድድሩን ያስጀምረዋል። ውድድሩም የሚሆነው የዛችን ነፍሳት ሰውነት በመክፈፍ የእንስሳቷን ስም ካወቃችሁ ታገባታላችሁ ይላቸዋል። ብዙም ተወዳዳሪዎች ውድድሩን ለማሸነፍ ሞከሩ፣ ነገር ግን ማንም ሳያገኝ ይቀራል። ከብዙ ልፋትም በኋላ አንድ መልከ ጥፉ የሆነ ሰው ይመጣና የበራሪ እንስሳውን ቆዳ ካሸተተ በኋላ የእንስሳውን ስም ይገምተዋል። እንደ እድልም ሆኖ ያገኘዋል። ከዛም ቫዮሌት ይህንን ስትመለከት ይህንን ሰውዬ ላለማግባት ስትል ወደ ላይኛው ፎቅ በመሮጥ ራሷ ልታጠፋ ሞከረች። ነገር ግን ንጉሱ ምንም ማድረግ ስለማይችል ተከትሏት ይመጣና የገባሁትን ቃል ማጠፍ አልችልም በማለት አሳምኖ ያስወርዳታል። ከቀናቶችም በኋላ ያ ሰውዬ ቫዮሌትን ወደ አንድ ተራራ ይወስዳትና ዋሻ በማዘጋጀት እዛ ውስጥ እንድትኖር ያደርጋታል። ከዕለታትም አንድ ቀን ለአደን ሲወጣ እሱ አንድ ሴትዮ በዛ በኩል ስታልፍ ትመለከታለች። ከዛም ለሴትዮዋ የደረሰባትን ነገር ሁሉ በመናገር እርዳቷን ጠየቀቻት። ሴትዮዋም አሁን መርዳት እንደማትችልና በሚቀጥለው ግን እረዳሻለሁ በማለት ቃል ገባችላትና ጉዞዋን ቀጠለች። በንጋታውም ቤተሰቦቿን በመሰብሰብ ወደዚህ ቦታ ይመጡና ቫዮሌትን ለማዳን መሞከር ጀመሩ። እንዲሁም አካባቢው ተራራማ ስለሆነ ከአንዱ ጫፍ ወደ አንዱ ጫፍ ቀጭንዬ ገመድ በመዘርጋት ቫዮሌትን ተሸክሟት በዚህ ቀጭንዬ ገመድ ላይ መሻገር ጀመሩ። እንደ እድልም ሆኖ ልክ ተራራማ ቦታውን ስታቋርጠው ባለቤቷ በፍጥነት ይመጣል። ነገር ግን ተራራማ ቦታው ላይ ያለውን ገመድ በመቁረጧ ምክንያት ሊያልፍ አልቻለም ነበር። ለመዝለልም ሲሞክር ከተራራው ላይ ሲወድቅ ተመለከት ነው። ከዕለታትም አንድ ቀን ይህ ሰውዬ ቫዮሌት ያለችበትን ቦታ ያጣራና ወደ ቦታው በመምጣት ሰዎቹን ሁሉ ይገላቸዋል። እንዲሁም ቫዮሌትን አቅፏት ወደ ነበረችበት ቦታ ከመለሳት በኋላ ቫዮሌት እንዳይገላት በመፍራት ናፍቀኛል በማለት አቀፈችው። እሱም የመግደሉን ሀሳቡን ትቶ ተዘናግቶ ቁጭ አለ። በዚህ ጊዜ ሳያስበው ከኋላው ጩቤ በመጠቀም ተወጋውና ትገለዋለች። ከዛም በሚቀጥለው ሲን ላይ ቫዮሌት ወደ ቤተ መንግስቱ ስትመለስ ተመለከትናት። እንዲሁም በእጆቿ የሰውየውን አንገት ቆርጣ ይዘው ነበር። ጭንቅላቱንም መሬት ላይ በማስቀመጥ ለአባቷ ይህንን ነው የመረጥክልኝ ባል በማለት እያለቀሰች መናገር ጀመረች። አባትየውም ይህንን ሲመለከት በጉልበቱ ተንበርክኮ ማልቀስ ጀመረ። ከጊዜያትም በኋላ ቫዮሌት የንግስናን ዙፋን ተጎናጽፋ የአካባቢው ንግስት በመባል ተሾመችና ፊልሙ እዚህ ላይ አበቃ። ውድ የቻናሌ ቤተሰቦች መሰል ቪዲዮዎችን ለማግኘት ሰብስክራይብ ማድረግ እንዳይረሱ፣ እንዲሁም ቪዲዮ ላይክ በማድረግ ሌሎች ሰዎች ጋር እንዲደርስ ያድርጉ። ሀሳባችሁንና በቀጣይ እንድሰራላችሁ የምትፈልጉትን ፊልም ኮሜንት ላይ አስቀምጡልኝ እያልኩ ለዛሬ በዚሁ አበቃ። እስከ ቀጣይ ቪዲዮ ድረስ ቸር ሰንብቱ።